ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የዩቲዩብ ተከታዮች? እንደምን አላችሁ? ዛሬ እንግዲህ መወያያ ርዕሳችን ምንድነው? ላይ መግቢያው ላይ እንዳያችሁት ሳብስክራይብ ቪው ዎች ካወር ለማግኘት እንግዲህ ብዙ ጊዜ እንጥራለን። ስለዚህ እሱን ማድረግ ያለብንና የሌለብን ነገሮች የሚሉትን እነሱ እናያለን ማለት ነው። ከዛ በፊት እዚህ ላይ ስክሪኑ ላይ የምታዩት የኔ ዩቲዩብ ቻናል ነው። ሳብስክራይብ ካላረጋችሁ ሳብስክራይብ አድርጉ። ከዛም ቀጠል የደወል ምልክቷን በመንካት እኔ የምለቃቸው ቪዲዮዎች ሁሌም እናንተ በየሰከንዱ ይደርሳችኋል ማለት ነው። የደወል ምልክቷን ከነካችሁ ሁሌም ለእናንተ ይደርሳችኋል ማለት ነው። ስለዚህ ምንድን ነው የምናደርገው? ማድረግ የሌለብን ነገር የሚለውን መጀመሪያ እናያለን ማለት ነው። እንግዲህ በተለይ ጀማሪ ዩቲዩበሮች ከኔ ከራሴ ጀምሮ ብዙ ቪው ወይም ሳብስክራይብ ለማግኘት ወይም 1000 ሳብስክራይብ እንዲሁም 4000 ዎች ካወር ለመሙላት የማናደርገው ጥረት የለም። እሱን ለማድረግ እንግዲህ ብዙ ጊዜ የተለያዩ ዩቲዩበሮችም የሚለቁት አለ፣ ዎች ካወር ወይም ሳብስክራይብ በአንድ ሳምንት ይህን ያህል ለማግኘት እንዲሁም ቪው ይህን ያህል ለማግኘት ብለው የሚለቁት ቪዲዮ አለ። እሱን አሳያቸዋለሁ፣ የትኛው ነው የሚለው፣ የትኛው ነው ስህተት፣ የትኛው ነው አሪፍ የሚለውን። ስለዚህ ምንድን ነው ማድረግ ያለብን? አንዳንዴ ለምሳሌ አሁን በተለያዩ ሶሻል ሚዲያዎች ላይ ሊንካችን ፖስት በማድረግ ቪው እንድናይ የሚያደርግ አለ። ስለዚህ እሱ ምንድን ነው ማለት ዩቲዩብ ኮፒራይት ስትሪክስ ይልክብናል። ልክ እንደዚህ ሁሉ ደግሞ መጨረሻ ላይ እንኳ ይህንን ቪው እና ሳብስክራይብ ሞልተን አፕላይ ለማድረግ ስንፈልግ እንትን ምንድን ነው ጉግል አድሴንስ ኢንቫሊድ ክሊክ የሚባል ይልክብናል ማለት ነው። ልክ እንደ ዩቲዩብ ማለት። ስለዚህ እሱን ሁሉ ለመከላከል አስቀድመን ምን ማድረግ አለብን የሚለውን እንዲሁም ሳብስክራይብ እና ዎች ካወር እንዲሁም ቪው እንሸጣለን የሚሉ ዩቲዩበሮች አሉ። ስለዚህ ዎች ካወር እና ሳብስክራይብ እንዲሁም ቪው እንሸጣለን የሚሉት እነሱ እንዴት ምን እያደረጉበት ነው? እንዴት እያደረጉ ነው እሱን የሚያገኙ ሳብስክራይብ የሚያገኙበት ቪው የሚያገኙበት ምን በማድረግ ነው የሚለውን እናያለን ማለት ነው። እንግዲህ እንደዚህ ሳብስክራይብ እና ቪው እንሸጣለን የሚሉት ምን እንደው የሚያደርጉት ለምሳሌ ሁለት ሶስት ኮምፒውተር ካላቸው የተለያየ ምንድን ነው ኢሜይል የከፍቱና ያንን ኢሜይል ቶሎ ቶሎ እንዲታይ ያደርጉታል። ቪው ይቆጥርልናል፣ ግን ዙሮ ዙሮ ይቀንስብናል ማለት ነው። መጨረሻ ላይም ቅድም እንዳልኳችሁ ቢሞላለንም እንኳ ሰብስክራይብ ቢሞላለን እንዲሁም ዎች ካወር ቢሞላልን ጎግል አድሴንስ ላይቀበለን ይችላል፣ ኢንቫሊድ ክሊክ ሊለን ይችላል ማለት ነው። ስለዚህ እሱን ለመከላከል ምንድን ነው አሁን እኔ የሆነ ዩቲዩበርም የሰራው አለ እኔም ልሰራበት አስቤ ነበር። እና እሱ ምንድን ነው ቪው ለማግኘት ምን ማድረግ አለብን የሚለውን በአንድ ሳምንትና በአንድ ወር ይሄን ያህል ሞላሁ ምናምን ብሎ የለቀቀ ልጅ ነበር። እሱን እንዴት ነው የሚያደርጉት? አብዛኞቻችሁ ቪው የምታገኙበት ወይም የምናገኙበት ብለው ለምሳሌ ላሳያችሁ የውሸት ግን ወዲያውኑ ቪው ይቆጥርላቸዋል፣ ዙሮ ግን ይቀንስባቸዋል። ስለዚህ እሱ እንዴት ነው የሚለውን ስላሳያቸው እና ለምሳሌ ከዚህ ጋር ጉግል ላይ ትገቡና ጉግል ገብታችሁ ወይም ክሮም ላይ ትገቡና ምን ታደርጋላችሁ መሰላችሁ? እዚህ ላይ ወይም በእንትን ላሳያችሁና ክሮም ላይ ትገቡና እዚህ ላይ ለምሳሌ እቺ በቀይ ያከበብኩባት ማለት ነው፣ ሶስት ነጠብጣብ አለች። እዚህ ላይ ገብታችሁ ምን ታደርጋላችሁ መሰላችሁ? አሁን ቪው እናገኛለን ብለው የሚሰሩት ማለት ነው። እሱን ላሳያችሁ እና ግን ውሸት የሆነ ማለት ነው። እዚህ ላይ ይችን ክሊክ ስታደርጓት ይችን ክሊክ ታደርጉና እዛ ኒው ኢንኮግኒቶ ዊንዶውስ የምትል አለች። ከዛ ይችን ክሊክ ስታደርጓት የሆነ አዲስ እንትን ይከፍትላቸዋል። ሌሎች ዩቲዩበሮች ያስተማሩትን ነገር ማለት ነው። አሁን ማሳያችሁ ቪው እናገኛለን ብለው የሚያስተምሩትን ማለት ነው። አሁን ማሳያችሁ ስለ ቪው ነው አሁን የምናወራው።
እንደዚህ ያደርጉና ከዛ እዚ ላይ እንደዚህ ከሆነ በኋላ ሊንካችሁን ተወስዱና ወይም ዩቲዩብ ብላችሁ ትገባላችሁ እዚ ላይ ማለት ነው። እዚህ ጋር ዩቲዩብ ስላለ እንደዚህ የልግባና እንደዚህ አድርገው ያሳዩዋችኋል ማለት ነው። ይሄን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከዛ የራሳችሁን ሊንክ ፈልጋ የራሳችሁን ለምሳሌ ይሄን ዩቲዩብ ወይም የራሳችሁን ቻናል ተፈልጋላችሁ ለምሳሌ ይሄን ክሊክ እናደርግና እንደዚህ መጣልኝ ለምሳሌ ይሄን ከፈትሁኝ እንደዚህ ካደረኩ በኋላ ምንድነው ማረገው ወይም ደግሞ ፕሌይሊስት አዘጋጁ ይሏችኋል አለዛ ይሄንን ፕሌይ ኦል የሚለውን ተነካላችሁ ፕሌይ ኦል ብላችሁ ፕሌይ ኦል ይሄ ፕሌይ ኦል የሚለውን ስትነኩት እንደዚህ አደረጋችሁ ሰላም ጤና ይስጥልኝ እንዴት ናችሁ ከዛ እንደዚህ ታረጉት አጠቃላይ ያለውን ያላችሁን የለቀቃችሁትን ቪዲዮዎች በሙሉ እዚህ ላይ እንደምታዩት በሙሉ ያመጣላችሁ እንደዛ አርጋችሁ ከፍታችሁ መተው ነው ስታውት እንደዚህ ታደርጉና ከዛ እንዲያርጋችሁ በመልቲብል ተከፍታላችሁ እንደዚህ ዳብል ክሊክ ያርጋችሁ ማለት ነው ለምሳሌ እንደዚህ አርጌ ከፍቼ እተዋለሁ ከዛ ምን አድርጉላችኋል እኔ ያየሁት ነው ማለት ቪው በርግጥ ለጊዜው ይቆጥራል ከዛ እንደዚህ ካደረጉ በኋላ ወይም ደግሞ ፕሌይሊስት እንደዚህ ከፍቶታል ግን ብዙ ጊዜ እንደዚህ ቢሆን አሪፍ ነው ስለዚህ እዚ ላይ ሴቲንግ አለች እሷን ሴቲንግ መጀመሪያ ምታረጋጋታላችሁ ኖርማል ሚለውን በጣም ፈጣን እንዲሆን ቶሎ ቶሎ እንትንል ሁለት ላይ ታረጋጋታላችሁ ከዛ ሌላኛው ደግሞ ኳሊቲ ሚለውን 140p ፒክስል ሚለውን ታረጋጋታላችሁና እንደዚህ አድርገው የሆነ ቪዲዮ የተሰራ ማለት ነው ከዛ ይሄንን ራይት ክሊክ ታረጋጋታላችሁ ከዛ ዱፕሊኬት ይላል እዚህ ላይ የምታዩት ማለት ነው ዱፕሊኬት ይላል ሰላም ለጥልም ለማጥፍ አያችሁ ታ በጣም ፈጣን ነው ከዛ ይሄ ዱፕሊኬት ያደረጉ ዱፕሊኬት ያደርጉ እስከ 40 ድረስ ወይም እስከ 20 ድረስ እንደዚህ ከፈታል ይሄ እያንዳንዱ ልክ እንደ ቪው ይቆጠራል እንደ ቪው ነው የሚቆጠረው ይሄ ቪው ነው ግን እንደዚህ መሆኑ በጣም አደጋለው የሚለው ነው ይሄን እንደዚህ አርጋችሁ የምትሰሩ ከዚህ ነገር እንትቆጣው ነው እኔ አሁን አስተምራችሁ የፈለኩት እንጂ እንደዚህ አድርጉት በየየ ያሳየዋችሁ አይደለም ወይም ቪው ይቆጥረና እንደዛ አርጋችሁ በዚህ ቪው መጨመር ትችላላችሁ ብዬ በውሸት ይሄንን ቪዲዮ መስራት ይችላልው እንዳያችሁት ማለት ነው እኔ ግን ከዚህ ነገር እንድትቆጣው ነው እኔ ዛሬ ላስተምራችሁ የፈለኩት እንጂ ይሄንን ላስተምራችሁ አይደለም ለምን መሰላችሁ እኔ እንደዚህ አድርጌም ስላየሁት በራሴ የሚደረሰብኝ ስለሆነ ማለት ነው እኔ ሰብስክራይብ ወይም ቪው ለማግኘት እንደዚህ አድርጌ አሁን ያሳየዋችሁን ይሄን በዚህ መንገድ ቪው ታገኛላችሁ ማለት አልጠፋኝም ግን ከዚህ ነገር እኔ እንድትቆጣው የሚለው ነው ላስተምራችሁ የመጣው እንጂ ይሄንን እንድትጠቀሙ የመከርኳችሁ አይደለም ሌላ ቪዲዮ ላይ ሌላ ዩቲዩበር ላይ ስላየሁት ማለት ነው ስለዚህ ይሄ እውነት ነው መጀመሪያ ላይ ይቆጥራል ቪው ይቆጥራልናል እንግዲህ ቪው ቆጥራልን ማለት ዎች አወርም በዚህ ይቆጥራል ማለት ነው ግን ይሄ ውሸት ነው ከአንድ ቀን ወይም ከሁለት ቀን በኋላ ስታዩት ይቀንስባችኋል በርግጠኝነት እንደምነግራችሁ ማለት ነው አሁን እኔ ለምሳሌ በዝንድዝንድዝ አርጋችሁ አሁን ባሳየዋችሁ መንገር ማለት ነው ቪው ታገኛላችሁ ብዬ ቪዲዮ ብሰራላችሁ እውነት ነው ታዩታላችሁ የሚቆጥራውንም ቪው ቆጥራለ ይብላችሁ እንደዚህ አርጋችሁ ተጠቅሙት ይችላልላችሁ ግን ይሄ ነገር ትክክል አይደለም ነው ዋናው እኔ ይሄንን ቪዲዮ ለሰራበት ያሰብኩት ትክክል አለመሆኑ ነው እንጂ ትክክል ነው ብዬ እንትን ያልፋችሁ አይደለም ስለዚህ በዚህ አጋጣሚ የውሸት ነገር እየሰራን ቪው ወይም ሰብስክራይብ ለማግኘት ውሸት የሆኑ ቪዲዮዎችን ከመስራት ሁላችን እንድንቆጠብ መልካም ነው ስለዚህ አሁን ይሄን ደስታዩ ተውደት ነው የሚመስለው ቪው ይቆጥራል ትንሽ ቆይታችሁ በ24 ሰዓት ወይም የተወሰነ ከ2 ከ3 4
ቆይታችሁ ቪውን ብታዩት ይቆጠርላችኋል። አሁን ባሳይዋችሁ ማለት ነው። እንደዚህ ዳብል ዳብል አርጋችሁ ከፍታችሁ እንደዚህ ያረጋችሁ ዱፕሊኬት ያረጋችሁ ከፍታችሁ ብታዩት እንደዛ አርጋችሁ ከፍታችሁ ብትታውት ቪው ይቆጠራል። ግን ያ ቪው ውሸት ነው፣ ይቀንሳል። በእርግጠኝነት ነው የምነግራችሁ ማለት ነው። ስለዚህ ከዚህ ነገር ተጠንቀቁ፣ ተቆጠቡ ነው። እንደዚህ አድርጋችሁ የምትሰሩ ዩቲዩበር ካላችሁ ሌላኛው ደግሞ መጨረሻ ላይ እንኳን ቀድም እንደነገርኳችሁ መግቢያ ላይ ጉግል አድሰንስ ኢንቫሊድ ክሊክ የሚል ሊልክባችሁ ይችላል ማለት ነው። ስለዚህ ከዚህ ነገር እንድትጠነቀቁ ነው። እና በዚሁ አጋጣሚ ሳብስክራይብ እና ዎች ሀወር እንሰራለን የሚሉት በዚህ መንገድ ነው የሚሰሩት ማለት ነው። ዎች ሀወር እና ሳብስክራይብ በዚህ እንደዚህ እንሰራለን ብለው ብር የሚጠይቁ ሰዎች አሉ። አሁን ባሳዩዋቸው መንገድ ነው ይህን የሚሰሩት፣ በውሸት ማለት ነው። ለምሳሌ ብዙ እስከ 10 ድረስ ኢሜል ይከፍቱና 3-4 ኮምፒውተር ካላቸው 3-4 ወይም ከዛም በላይ ኮምፒውተር ካላቸው ለምሳሌ እንደዚህ ቪዲዮ ኤዲተር ላይ የሚሰሩ ሰዎች ካሉ እነሱ ሊሆኑ ይችላሉ ያን ነገር የሚሰሩት በዛ ያለ ኮምፒውተር ስለሚኖራቸው። ቪው እና ሳብስክራይብ እንሰራለን ብለው እንትን የሚሉት በዚህ መንገድ ነው። አሁን ባሳየኋችሁ መንገድ በአንድ ኮምፒውተር ላይ እንግዲህ እስከ ስንት ላይ ይከፍቱታል። አሁን ባሳያችሁት ማለት የኮምፒውተራችሁ ፍጥነት ፈጣን ከሆነ ራሙ በጣም ሀይ ከሆነ እስከ ብዙ እስከ 50 ድረስ በዚህ ዱፕሊኬት እያደረጉ ከፍተው ቪው ሊሞሉላችሁ ይችላሉ። አሁን ባሳየሁት መንገድ ማለት ነው። ሳብስክራይብ እንደዚያው በአንድ ኮምፒውተር እንደዚህ አድርገው እስከ 50 እስከ 40 ድረስ ከፍተው ዱፕሊኬት እያደረጉ አሁን ባሳየኋቸው መንገድ ቪው ሊሰሩበት ይችላሉ። ሳብስክራይብ እንደዚያው ሳብስክራይብ ደግሞ ሊሰሩበት 10 ወይም እዛም በላይ የሆነ ኢሜል ይከፍቱና በዚህ መንገድ ሳብስክራይብ እንትን ይሉበታል ማለት ነው። እና ስለዚህ ያኛው ምንድን ነው ይቀንስባቸዋል። እየቆየ ይቀንስባቸዋል። ለምሳሌ ሳብስክራይብ የሚቀንሰውንም እሱን በኋላ አሳያቸዋለሁ። የት ላይ ገብተን ነው የቀነሰብንን የምናየው የሚለውን አሳያቸዋለሁ። ከዛሬ በፊትም የሰራውበት ቪዲዮ ነበረ፣ እሱን ማየት ትችላላችሁ። ስለዚህ ከዚህ ነገር እንድትቆጠቡ ነው የምነግራችሁ። ለጊዜው ቪው ይቆጠርላችኋል፣ ግን ይቀንስባችኋል ነው። እኔ ስላየሁት ነው፣ እኔ በራሴ ስለደረሰብኝ ነው። እኔ ማድረግ እንሞክራለን ካላችሁ እኔ እንግዲህ እኔ በራሴ ያየሁትን ነገር ነው፣ እውነታውን ነው የነገርኳችሁ። ስለዚህ ይሄ ነገር ምንም እንደማይጠቅም ነው እየነገርኳችሁ ያለሁት ማለት ነው። ሌላኛው ኢሜይልም እንኳ ዝም ብለን አሁን ባሳየኋችሁ መንገድ መክፈት እንችላለን። እንዴት የሚለውን አሁን ለምሳሌ ጉግል ክሮም ላይ ከፈትኩኝ። ጉግል ክሮም ለምሳሌ ይሄ ነው ከፈትኩ። ለምሳሌ በኒው ላድርገውና ይሄ ክሮም ነው፣ በቃ ጉግል ነው። ስለዚህ ምንድነው የምናደርገው? ቅድም ባሳየኋችሁ መንገድ ያለ ስልክ ቁጥር ለመክፈት ምን እናደርጋለን መሰላችሁ? እዚህ ላይ ቅድም ባሳየሁት ኒው ኢንኮግኒቶ ዊንዶ የምትላለች እሷን ክሊክ አድርገን እዚህ ላይ እንደዚህ አድርገን ጂሜል ዶት ኮም ብለን ከፍተን በዚህ መንገድ ከፍተን ማለት ነው ያለ ስልክ ቁጥር መክፈት ይቻላል። በዚህ መንገድ ማለት ነው እንደዚህ አድርገው እየከፈቱ ሳብስክራይብ የሚያገኙበት መንገድም አለ ማለት ነው። ስለዚህ እዚህ ክሬት አን አካውንት ብለን መክፈት እንችላለን። በዚህ አሁን ባሳየኋችሁ መንገድ ማለት ነው እንደዚህ አድርገን መክፈት ይችላል። ያለ ስልክ ቁጥር ይከፍትልናል። ዝም ብለን ለምሳሌ አሁን ቀጥታ እንደዚህ ብለን በእንትን ከገባን አይከፍትልንም። ቀጥታ ዝም ብለን ይችን እንትኗን ነክተን ይችን ኒው ኢንኮግኒቶ ዊንዶ የሚትለዋን ሳንነካ ከገባን ቀጥታ ከገባን ግን አይከፍትልንም። ካለ ምንድን ነው ካለ ስልክ ቁጥር አይከፍትልንም። ስለዚህ በዚህ መንገድ ያለ ስልክ ቁጥር ኢሜይል ይከፍቱና ሳብስክራይብ ቅድም እንደነገርኳችሁ በ3-4 ኮምፒውተር እየከፈቱ ቪውም እንዲታይ ያደርጋሉ፣ ሳብስክራይብ እንዲከፈት ያደርጋሉ ማለት ነው። በዚህ መንገድ ሳብስክራይብ እንሰራለን እንዲሁም ደግሞ ቪው እንሰራለን ብለው የሚሰሩ ዩቱበሮች ስላሉ ከዚህም እንድትጠነቀቁ ነው የምነግራችሁ ማለት ነው።
ስለዚህ በዚህ መንገድ ኢሜል ይከፍቱበታል ማለት ነው። እንደዚህ አድርገው አሁን ያሳየዋችሁ መንገድ ኢሜል ያለ ስልክ ቁጥር ብዙ ኢሜል ይከፍቱና ሰብስክራይብ ያገኙበታል ማለት ነው። በዚህ መንገድ እየከፈቱ ቪውም ሰብስክራይብ ወች ካውሩን የሚሰሩበት መንገድ ማለት ነው። ስለዚህ እንደዚህ ይሄ ነው እንግዲህ አሁን ያሳየዋችሁ በዚህ መንገድ ነው ቪው በአንድ ሳምንት ይሄን ያህል ቪው ለማግኘት ብለው የሚሰሩ ዩቲዩበሮች በዚህ መንገድ ነው የሚሰሩት ማለት ነው። ስለዚህ በዚህ መንገድ የምትሰሩ ሰዎች ካላችሁ ይቀንስባችኋል ቪዋችሁ። ለጊዜው ይቆጠራል ግን ይቀንሳል። ከዚህ ነገር ተጠንቀቁ የሚለውን መልእክት ለማስተላለፍ ነው። ሌላኛው የሚቀንስብንን ሳብስክራይብ እና እንዲሁም ቪው የቀነሰውን እንዴት ማወቅ እንችላለን የሚለውን ስናይ ደግሞ ሳብስክራይባችን እንዴት ነው የቀነሰው እንዴት ማወቅ እንችላለን የሚለውን ዩቲዩብ ቪዲዮም ሰርቻለሁ ግን ዛሬም በዚህ አጋጣሚ ላሳያችሁ። ለምሳሌ ዩቲዩብ ከፈትኩኝ ከዛ ሎጓችሁ ላይ ትሄዳላችሁ። ሎጓችሁ ላይ ትሄዱና የቀነሰውን ለማወቅ ነው አሁን ማሳያችሁ። በዚህ አጋጣሚ ሎጎ ላይ ትሄዱና ዛ ዩቲዩብ ስቱዲዮ ብላችሁ ትገባላችሁ። ዩቲዩብ ስቱዲዮ ላይ ተገባላችሁ። እንግዲህ በዚህ አጋጣሚ ላይ 1540 ሰብስክራይብ አለው ማለት ነው ዩቲዩብ። እንግዲህ ያው እንግዲህ ከእንትን ወጥቻለሁ ከ1000 ሰብስክራይብ ወጥቻለሁ። ስለዚህ ምንድነው የምታደርጉት የቀነሰውን ለማግኘት እዚህ ጋር አናላይቲክስ ምትላለች እዚህ ላይ አናላይቲክስ ምትለዋን ክሊክ እናደርጋለን። ዩቲዩብ ስቱዲዮ ከገባን በኋላ አናላይቲክስ ምትለዋ ላይ ስንገባ ከዛ እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ ምን እናደርጋለን? አድቫንስድ ምትላለች እዚች ጋር አድቫንስድ ምትላለች እሷን ክሊክ እናደርጋታለን። አድቫንስድ ምትላለች እሷን ክሊክ እናደርጋለን። ከዛ ይሄን ክሊክ ስናደርገው ወደ ታች ስክሮል እናደርጋለን። እንደዚህ ስክሮል እናደርግና የሆነች ፕላስ ምልክት አለች በቀይ ላከብላችሁ ፕላስ ምልክቷ ይችን እንነካለን። ስቴፑን በደንብ እየተከታተላችሁ የምንድነው ሰብስክራይባችን የቀነሰው ምን ያህል ቀንሶብናል የሚለውን ለማወቅ ነው። ይችን ምልክቷን እንነካና ይችን ፕላስ ምልክቷን እንነካለን። ከዛ ይሄን ስንነካ እንደምታዩት ይችን ፕላስ ምልክቷን ስንነካ እንግዲህ እዚህ ብዙ ነገሮች ይመጡልናል። ከዛ እዚህ ላይ ኢንተራክሽን ምትላለች ቆይ በአክፍቤ ላሳያችሁ። ከዚህ ኢንተራክሽን ውስጥ እንደዚህ ላይ አሉ። ለምሳሌ እዚህ ጋር የምታዩቸው ሰብስክራይበርስ ጌን እና ሰብስክራይብስ ሎዝ የሚሉ ነገሮች አሉ። ሰብስክራይብስ አሁን ሰብስክራይበችን የቀነሰውን ነው ማወቅ የምንፈልገው ማለት ነው። ምን ያህል ቀንሶብናል የሚለውን ለማወቅ ከፈለግን እዚች ላይ ይችን ሎዝ የምትለዋን ክሊክ እናደርጋታለን ማለት ነው። ሰብስክራይበርስ ሎዝ የምትለዋን ክሊክ ስናደርጋት ይችን ክሊክ እናደርጋት ከዛ እንደዚህ ይመጣላችኋል። እዚህ ላይ እንደምታዩት ትንሽ ስክሎር ታደርጉና ወደ ታች እንደዚህ ታደርጉት ያሳያችኋል። ቪውንም እንዳጠቃላይ እንደዚህ አድርጎ ያመጣላችኋል ማለት ነው። ለምሳሌ ሰብስክራይበርስ ሉዝ ሎስት ያጣሁት ለምሳሌ እዚህ ጋር እንደምታዩት 58 ሰብስክራይብ አጥቻለሁ ማለት ነው። እንግዲህ በተለያየ ወይ ይሄ እንግዲህ የሚቀንሰው ሰብስክራይብ የሚቀንስበት ምክንያት አንደኛ
ቀድም ባሳያችሁ መንገድ ዝም ብሎ በውሸት ሲሆን፣ ሌላኛው ደግሞ ሳብስክራይብ ያደርጓችሁና ያ ሳብስክራይብ በሆነ መንገድ ኢሜይሉ ይዘጋል። ያ ኢሜይል ሲዘጋበት ሳብስክራይብ አድርጓችሁ የነበረው ከእናንተ ላይ ይቀንስባችኋል ማለት ነው። በዚህ መንገድ ይቀንሳል ማለት ነው። እዚህ ላይ ስለዚህ 58 ሳብስክራይብ ቀንሶብኛል ማለት ነው። እናንተም በዚህ መንገድ የቀነሰውን እና የጨመረውን ማየት ትችላላችሁ ማለት ነው። በዚህ መንገድ ማወቅ ይቻላል ማለት ነው፣ ሳብስክራይቡ የቀነሰውን ማለት ነው። ይህንን ይመስላል እንግዲህ። ሌላኛው ምንድን ነው አሁን ሳብስክራይብ እና ዎች ሀወር ቶሎ እንዲሞላልን የምናደርግ ነው። ዎች ሀወር እንዲሞላላችሁ ምን ታደርጋላችሁ? በቃ ረዘም ያለ አሰልቺ ያልሆነ ግን ረዘም ያለ ቪዲዮ መስራት አለባችሁ። ቪዲዮ በጣም ረዘም ያለ ማለት እስከ 50 ደቂቃ እስከ 1 ሰዓት ድረስ ቢሆን አሪፍ ነው፣ ዎች ሀወራችሁ እንዲሞላላችሁ ማለት ነው። እንደዛ አድርጋችሁ አሰልቺ ያልሆነ ቪዲዮ ብትለቁ መልካም ነው። ሌላው ሳብስክራይብ ለማግኘት በቃ ትክክለኛ የሆነ መረጃ መልቀቅ አለባችሁ። ትክክለኛ የሆነ መረጃ ቪዲዮአችሁን ስትለቁ ትክክል መሆን አለበት። ያ የምትለቁት ቪዲዮ ደግሞ ለተመልካቹ አሰልች መሆን የለበትም እና እንዲሁ በቃ ሁሌም ሲታይ በቃ አዲስ አዲስ በየደቂቃው አዲስ ነገር በየደቂቃው አዲስ አዲስ ነገር የሚያገኝበት መሆን አለበት። በቃ መፍትሄ ፈላጊ መሆን አለበት። የምንለቃቸው ቪዲዮዎች መፍትሄ ፈላጊ መሆን አለባቸው። ስለዚህ ብዙም ጊዜ ላይ መግቢያው ላይ ታምኔሉ አሪፍ ይሆንና ውስጡ ሲታይ ግን ከላይ እንዳየ ነው አይደለም፣ እንደይተው እንዳየ ነው አይደለም። ውስጡ ከፍተን ስናየው ያ ሲሆን ደግሞ ምንድነው መጀመሪያ ላይ ገብቶ ያየዋል። ከዛ ገብቶ እንዳየው ቶሎ ደስ ካላለው ዝም ብሎ አይቶት ይወጣል። አለዛ ደግሞ በእንትን አልፎ አልፎ ዝም ብሎ በቃ አለፍ አለፍ አድርጎ ያይና አይቶት ዝም ብሎ እንዲሁ ራፍሊ አይቶት ይወጣል ማለት ነው። ስለዚህ እንደዚህ ያሉ ቪዲዮዎችን አለመልቀቅ ነው። ስለዚህ እውነታን የተመሰረተ ቪዲዮ ብትለቁ መልካም ነው። ለምሳሌ እንደ ቅድም እንዳሳዩዋችሁ ውሸት የሆነ ቪዲዮ ባትለቁ፣ ለምሳሌ ቅድም አሳይቻችኋለሁ አይደለ ቪው እንዴት እንደሚገኝ። ግን እንዲሁም መጀመሪያ ላይ ስታዩት እውነት ይመስላል፣ ግን እውነት ያልሆነ ነገር እንደዚህ እንደዚህ ያሉ ቪዲዮዎችን ባንለቅ መልካም ነው። የእኛ ተመልካቾቻችን እየቀነሱብን ነው የሚሄዱት ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። እና ስለዚህ ምንድነው ሁሉም ጊዜም በቃ እውነታን የሆነ ነገር ቪዲዮ ብንለቅ፣ ከእውነታ ጋር የተያያዘ ቪዲዮ ብንለቅ መልካም ነው። ያው ከጊዜ በኋላ ቅድም እንዳሳዩዋችሁ እየቀነሰብን ስለሚሄድ እውነታውን ምንጊዜም እውነታውን ይዘን የውሸት ቪዲዮ ባንለቅ። በተለይ ደግሞ ሁላችሁ እንደምታውቁት ቪው ለማግኘት የሀገራችንን ጉዳይ የሚነካ እንዲሁም ከፖለቲካ ጋር አካር የተያያዘ ቪው ለማግኘት ሰበር ዜና እያልን እውነታ ያልሆነ ነገር የምንለቅ ሰዎች ካለን ይህንንም ከዚህም ብንቆጠብ መልካም ነው። እውነታውን ብቻ የምናውቀውን ነገር ማሳወቅ መልካም ነው ማለት ነው። ስለዚህ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ስለተከታተላችሁ አመሰግናለሁ። ሳብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። አመሰግናለሁ። መልካም ጊዜ።